እንትን ይላል የግጥሙ ርዕስ ደስታችን ሲመን ከፊታችን ሲርቅ በመከራጆች ታጥበን በግፍ ክንዶች ስንጨመቅ እንዳታይ ልጅ ጨፍን ጨፍን አይንህን ባይበሉባ አለት ጨፍልቅ ከህግ ኮሮጆ ሞልተን ተርፈን ስንፈስ ሰውነት ከፍ አርጎን በዘር ስንረክስ ተሸምነን ሳለ በፍቅር ሸማኔ የዘር ልስጥ ሲበላው የአንድነትን መቅኔ አቲ ልጅ አቲ ጨፍን ጨፍን ግደለው የአይንህን ብርሃን ወኔ ልጄ አይነን ጨፍን ማሳው ባዶ ሲሆን ሲገባን ማረፍ ጤፍ የውል ጥያቄ ጨርሰን ሳንቀርፍ ፍጆታ እያለቀ ኦና ሆኑ እያለ ቤትና ጎተራ እንዳታይ ልጄ ጨፍን አንገቶችን ስናጭድ በሰላጀ ገጀራ ጨፍን ሰማይ አይነን ያልብሰው የደመና ሞራ ጨፍን ልጄ ወክ ልጄ ጨፍን አይነን አትግለጥ ጡት ያልጣለች ቡርቅ አድነን ጫካ ውስጥ ጀብዱ ስናነግስ ስንፎክር ስንሸልል ስንቆም ስንቀመጥ ከሰውነት ማማ ወርደን ወርደን ስንዘግጥ ጠባያችን ከፍቶ ስናንስ ከደመ ነፍስ ስናንስ ከእንስሳ ከአንገት በላይ ያለን የሰው አካል ይዘን ፎቶ ስንነሳ አቲ ልጄ አቲ አቲ የአይንህን ወስከቤ አታንሳ ልጄ ጨፍን የጆሮውንም ጉድጓድ ድፈን የጫካዎች ተጉላ ሳር ያልጀመረችን ግልገል ስንበላ ከእናቷ ስንለይ የምትጠባን ጨቅላ ድፈን ልጄ ጆሮ አፈንዳ የአይነን ጎማ ይህንን ጉድ እንዳታይ ይህንን ጉድ እንዳትሰማ ጨፍን ልጄ የአንድነትን ካብንደን ዘር ስንገነባ በፍቅራችን እልፍኝ ነፋስ ስናስገባ የማይወለድ ቂም ልባችን አርግዞ እንዳታይ ጨፍን ልጄ ጨፍን ሰይፍ ገድበን የአይን ጉዞ የአይንህን ጉዞ ገድብ የአይንህን ጉዞ ጨፍን ልጄ ጨፍን አይንህን በከፈን ገንዝ እንደኔ እንዳትመረዝ በጭፍን የጭጥላቻ መርዝ ከብቶች ጠባቂያ በሰፊ ሜዳ ላይ እርስ በርስ ውጊያ ሆድ ሲዘራገፉ በተራራ ፀሐይ እንዳታይ ልጄ ባንክ ጨፍን ጨፍን አይኖችን የመዳፍን ፊያጫን ጨፍን ልጅ አይንን ጨፍን የእርግማንን ዘመን ዳግም ስንናፍቅ ዳግም ስንጠራ ከኋላ ኋላ ስንሄድ መንፈቅ ከሆነን ያለን ጭራ የእኛ ኮከብ ዘር ውጪ ማየት ስለማንችል ስለማንሻ ከሰማዩ ጣራ አውርደን ስንጥላት ልጅ አቲ ስንጠራራ ጨፍን ባንክ ልጅ ተነፍጓቸው እንደመጫት ውሻ በሚነጫነጩ እንደ መስዋዕት በግ ልጆቻቸው በታረዱባቸው ፊታቸውን በሚነጩ በደሃ እናቶች እንባ በተሞላው ጎርጩ አቲ ልጄ ጨፍን አይኖችን ጨፍን እንደ ፍየል ቆዳ በአራቱ ማዕዘን ስትወጠር ሀገር ስንፈራ በእጁ ስንረድ ባያሌው እንደ ወራሪ ጦር ሲያዞረን ሲያጦዘን እንደ ጠጅ ስካር አብዥውን በጠጣ ሰው ሲያስተን አይምሮ አቲ ልጄ አቲ ኑረት ሲያስጠላን እንደ ኩሷ ምድሮ ግና ልጄ እንዳትፈር አትፍራ ቢያጦዘንም ግድ የለም ቢያዞረንም አትፍራ አትፍራ ልጄ ግድ የለም ሁሉም መከራችን ሸሽ ስንቀርበው አሁን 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 የአይንህን ጭንብል ለአንድ አፍታ ለአንድ አፍታ ብቻ አውልቀው አውልቀው ልጄ አሁን ያይነን ወስከባት ሰዋሰው ሩጦ እንደማይድን እንደታዳይ ፍጡር ቤቱን እንደረሳ ከንበሳ አስር የማይድን ደዌ እንደያዘው ካንሰር ያኔ ነው መበርገግ ያኔ ነው መፍረት በጉብ ላይ ጨለማ የተጨመረለት በእርግጥ ልጅ እንደ በሱ ብላ ላደገ ሲደለስ እንደ ፈረንጅ ኳስ ለኖረ ሲጠለስ እንደ ሟለጠ ወፍጮ ላደገ ሲወቀር ሲከተት ለመጣ እንደ ድግስ ቀይስር ስራ ነው ብርገጋ ኮሽ ባለ ቁጥር ጨፍን ግን ጨፍን ልጅ ጨፍን የጆሮ ጉድጓድ ድፈን ድፈን ምን ነገር እንዳትሰማ በጉም ላይ ጨፍን ጨለማ ላይ ንፋስ ንፋስ ላይ ከባድ ዶፍ ከባድ ዶፍ ላይ ስልጣን ከስልጣን በላይ ጥፍር ከጥፍር ላይ ከባድ ነር
የዳንን ጣዋሳ ቆልስ አቁፍሎ ባጥቶ የሚያመረቅዝ ይሄ ነው። ይሄንን ነው መፍራት፣ ይሄንን ነው መራቅ። የቆሰለን ከላ ሲያረግጠው እንዳይሽን ታደርገው እንዳይደርግ አጥቲ ልጅ ይሄንን አጥቲ አጥተው ያይነን ጨርቅ አጥተው አጥስማ ይሄንን ኖሪ ይምታው አምሮሁን የመረጃ አድርግ አጥቲ ልጅ በላው ግንድስን አጥቲን ጃኬት ዝም ቁልቁል አትሸልቅቅ አትስማ ዲስዶሮን ዲስዶሮን ከፊት ጣራ ላይ አታጠልጥል አትንቀስ የወሬ ቀድ ልጅ ትደርሳላ ቸኩል የዘር ተባይ ከገላች ሲራገፍ ክፋት በደግነት ሲቀርም የቂማችን ቁስል ድኖ የልባችን ጭካኔ ላይ ሲቀርም ጸጸታን ብዙ ገዳይ ግዳይን አንስቶ ሲያቅፍ የምቀኝነት የጥላቻ በመተሳሰብ ሲቀፈፍ ከልባችን ማሳ ላይ ፍቅርን ስናጭድ በጥላቻ ያከሰረ የታሪክ ጠላት ጠላ ካናታችን ላይ ሲወርድ የጥላትን ካባ ስንለብስ ስንደፋ የክብር ዘውድ የድህነት መንፈስ በስራት ጠበብ ሲጋለጥ እነግርሃለሁ ያኔ ልጅ የአይንህ አንሶላ እንድትገልጽ ግን ልጅ አደራ የአባትህን ምክር እንዳትረሳ የክፋት መንፈስ ከኛ ላይ ተጠርጎ ሳይነሳ እንዳይገለጥ ልጅ የአይንህ ወንዝ ከቢያ እንዳታነሳ ልጅ አሁን የዘር ተባይ ከገላችን ላይ ተነሳ እሰይ ገዳይ ተጸጽቶ አቅፎ አነባ የግዳይ ሬሳ የጥላቻ ቂም አስረግተው አረጠ እሰይ የድህነታችን ክፋት መንፈስ በስራ ጸበል ተጋለጠ በልጃውን የአይንን አንሶ ጨለማህን ጉቶ በብርሃን እንሳርፍለት ባል